ሰላም ክብራትና ክብራን እንኳን ደህና መጣችሁ የርምዜ ኢትዮጵያ ዩቲዩብ ቻናል ላይ ነው መጣችሁት ይሄን የመሰለ ቪላ ቤት አስተዋውቃችኋለሁ ይህ ቪላ ቤት የተንጣለለው በ240 ካሬ ላይ ነው ኮሃላ ሰርቪሱ G+1 ነው በደንብ ገብተን እየዞዞርን እንመለከታለን እናንተ በቤታችሁ ምቾት ሆናችሁ የምትፈልጉትን ነገር ጥርት ባለ ሁኔታ ምርጫችሁን ስታገኙ ስልካችንን ተጠቅማችሁ ወደኛ ደውላችሁ አይታችሁ ከወደዳችሁት ገስታችሁ ካልወደዳችሁ ደግሞ ሁሌ እየተከታተላችሁን የምትወዱትን እንደምታገኙ ተስፋ እናረጋለን የኛ አሰራር እንግዲህ ሁላችሁም በቤታችሁስ ምቾት ሆናችሁ የምትፈልጉትን ነገር በጠቅላላ አይታችሁ ጥንቅቅ ብላችሁ ካወቃችሁ በኋላ ወደኛ ጋር መጣችሁ ቤቱን ማየትና የምትወዱት ከሆነ የራስችሁ ልታረጉት ትችላላችሁ ጊዜያችሁን የሥራ ሕይወታችሁን የኑሯችሁን ሁሉ ሳይመሰቃቀል በቤታችሁስ ምቾት ሆናችሁ የምትፈልጉትን ቤት ለመምረጥ እንዲያስችላችሁ ኤርሚዜ ኢትዮጵያን ሰብስክራይብ አድርጉ የደውሉ ምልክት መጫናችሁን አዘንጉ በየዕለቱ ከሁለት በላይ ወይም አንድ ቪዲዮ ቢያንስ ፖስት ይሆናል ይህን እንድትከታተሉ ጋብዛችኋለሁ አብረን ወደ ውስጥ እየዘለቅን ነው እንደምትመለከቱት የፍለፊቱ ገጽ ላይ ነው ያየን ያለ ነው ግድግዳው በግራናይት ነው የተሰራው መሬቱ እንደምታዩት ውብ ነው አሁን ወደ ኮሪደሩ አልፈናል ይህ ኮሪደር እንግዲህ እጅግ በጣም ሰፊ ነው በነገራችን ላይ ይሄ ቤት ውስጡ እጅግ በጣም ሰፋፊ የሆኑ ናቸው የአቀባብ ስርዓቱ ሁሌ እንደምናችሁ ዘመናዊ የአቀባብ ስርዓት ነው ሴራሚኩ መሬት ላይ የተለጠፈው ውበት በደንብ የተላበሰ ነው እምታዩት ወለል ፓርኬ ይመስላል ፓርኬ የሚመስል ሴራሚክ ነው ይህን ሳሎን በደንብ እንጎበኛለን ሲሊንጉን ስትመለከቱት እጅግ በጣም ያምራል ሁለት መብራቶች አሉ አንደኛው መብራት ለሊቪንግ ኤሪያን በደንብ የሚያሳይ ነው ከዛ ያኛው ደግሞ ሁለት በግራና በቀኝ መብራት ያሉበት አካባቢ ደግሞ የዳይኒንግ ምግብ ልትመለከቱበት የሚያስችል ጠረጴዛ የሚቀመጥበት ቦታ ነው ሳሎኑ እጅግ በጣም ሰፊ ነው ላይገለጽላችሁ ይችላል ሆናል ምናልባት ካሜራ እጅግ ሰፋ ያለ ሳሎን ነው ስለዚህ ለዳይኒንግም ለሊቪንግም ቆንጆ ስፔስ አለው እንደነገርኳችሁ ይህ አጠቃላይ 240 ካሬ የሚሸፍን ግቢ ያለው ኤል ሼፕ ላይ ያለ ከኋላው G+1 የሆነ ሰርቪስ ያለውን እየጎበኘን ነው አሁን ወደ ማስተር መኝታ ክፍሉ ነው ማስተር መኝታ ክፍሉም ወለሉ ሴራሚክ ነው የምትመለከቱት ከጥግ እስከ ጥግ ቁም ሳጥን የተገጠመለት ነው ሰፊ የሆነ ነው የሲሊንጉም የአሰራር እንደምትመለከቱት ማራኪ ነው ከመብራቱም ከሲሊንጉ ጋር አንድ ሆኖ እንድታዩት የከለር ምርጫውም እጅግ ቆንጆ ነው ወደ ዘልቀን ስንገባ ደግሞ በቁም ሳጥን ውስጥ ማለት ነው የንጽህና መጠበቂያ ክፍል አለ እዚህ ንጽህና መጠበቂያ ውስጥም በተገቢ ሁኔታ ሰፋ ያለ ስፔስ ነው ያለው በደም ሰፋ ያለ ስፔስ አለው ይህ ሰፋ ያለ ስፔስን የምትፈልጉትን ፋሲሊቲ ለመጠቀም እንዲያገለግል ሆኖ የተዘጋጀ ነው ማለት እናንተ ወደዳችሁትን የፈቀዳችሁትን አምጣታችሁ በትገጥሙበት ስፔስ አለ ማለት ነው የሚጠባችሁ ነገር የለም ጃኩዚም ቢሆን ስቲምም ቢሆን ወይ ደግሞ ዝርግ ስቲም ጃኩዚ ቢሆንም ወይ ደግሞ ስቲምና ጃኩዚ አንድ ላይ የተገጠመን ቢሆን ማለት ነው ስፔስ አለ ወደ ኮሪደሩ ተመልሰናል ሁለተኛው መኝታ ክፍል ከመድረሳችን በፊት እዚህ እጅ መታጠቢያው ቦታ ላይ ኮሪደሩ ላይ እጅግ ሰፋ ያለ ስፔስ አለው ሰፋ ያለ ስፔስ ላይ ደግሞ ያለው ውበት ያለው ክዳን ከውስጥ ማስቀመጥ የምችሉበት ድሮር ያለው ነው መስታወት የሚመስለው የምትመለከቱበትም የምታስቀምጡበትም አንዳንድ ነገሮችን ይሄ ሁለተኛው መኝታ ክፍል ገብተናል ቁም ሳጥን የተገጠመላቸው ናቸው በነገራችን ላይ ሶስቱም መኝታ ክፍሎች እዚህ ቁም ሳጥን የተገጠመላቸው ናቸው ሰፋ ያሉ መኝታ ክፍሎች ናቸው ምናልባት ትንሽ ጠበብ ያለ ነው ቢባል እንኳን ከዚህ ቤት አንጻር ማለት ነው ይሄ ነው የሚቀጥለውን ደግሞ ትመለከቱታላችሁ ኦልሞስት በጣም ትልቅ መኝታ ክፍል ከቁም ሳጥን የተገጠመለት ነው ለዚህ ዋጋው ምን ያህል ነው የሚለውን ለማወቅ ሁላችሁም ጉጉታችሁ እንደሚኖር ተስፋ አደርጋለሁ እንደምትመለከቱት ውበት ባለው ማቴሪያል ነው የተሰራው ወለሎቹ እጅግ በጣም ጥንቅቅ ብለው በአማረ ሁኔታ ተሰርተዋል ቀለሞቹ በጣም ቆንጆ የሚባሉ የቀለም አይነቶች ላያቸው ላይ ተደርጎባቸዋል እያንዳንዱ የወጡባቸው ነገሮች ያስታውቃሉ በኮስት ዋይዝ ምን ያህል ዋጋ ያወጣሉ ተብለው ከዛ ባሻገር የቁም ሳጥን በጣም ሰፊ መኝታ ክፍል ነው ቪላ ቤት ላይ ሁለተኛው መኝታ ክፍል በብዛት ሲታይ የዚህን ያህል ስፋት ያለው ብዙ ማግኘት ይከብዳል ሬር ነው
ስለዚህ አዝ እንደ ፋሚሊ እንደ ልጆች መኝታ ክፍል ትልቅ መሆን የሚችል ስፔስ ያለው ነው የዚህ ዋጋ 12 ሚሊየን ብር ነው 12 ሚሊየን ብር ተደራድራችሁ የተወሰነ አስቀንሳችሁ የራሳችሁ ልታረጉት የምትችሉት ነው ስልካችንን ተጠቀሙና ከወደዳችሁ ከፈቀዳችሁ ይሄ ቤት የኔ ይሁን ብላችሁ ላሰባችሁ ሰዎች የራሳችሁ ልታረጉት ትችላላችሁ ይሄ ለሁለቱ መኝታ ክፍል የሚሆን ኮመን ሻወር ነው ሰርቪሱ ጋር ስንሄድ ደግሞ እጅግ በጣም ደስ እንደምትሰኙበት ተስፋ አደርጋለሁ ቆንጆ የሆነ አሰራር ሰርተውታል ከዋናው ቤትና ከሰርቪስ ቤቱ ጋር ያለው የስፋት መጠንም እጅግ በጣም ቆንጆ ነው በአንጻራዊ ሁኔታ እጅግ ቆንጆ ብለን ልንወስደው እንችላለን ወጣን ወደ ሰርቪሱ ይሄን ነው ምላችሁ የተሻለ ስፔስ አለው ብርሃን በደንብ ይገባል ዝናብ እንዳይገባ ከፈለጋችሁ ከላይ የመዝጋት የሚያስችል ነው ይሄን ያል ከበድ ያለ አይደለም እንደነገርኳችሁ ጂ ፕላስ 1 ነው ሰርቪሱ እንዴት እንደምንሄድና ያለን አሁን ግን ቀጣይ የገባን ያለ ነው ወደ ፋሚሊ ሩም ነው ቤተሰቦች የሚሰባሰቡበት እንደ ሚኒ ሳሎን ለተጠቀሙት የምትችሉት ሰፋ ያለ ነው በጣም ቆንጆ ነው እንደዚህ አይነት ቦታዎች ደግሞ ለኛ እንደ ማህበረሰብ ተሰባስበን ቡና ምንጠጣባቸው ስፔስ ወይ ደግሞ ቴሌቪዥንም ማያ የሚጫወቱበት እና ፍሬንች ነው ማለት ብርሃን በደንብ ይገባል ሙሉ ለሙሉ በሰርቪሱ መካከል ያለውን ስፔስ በጠቅላላ የበር በማረግ ብርሃን ወደዚህ ክፍል እንዲገባ ያደርጋል ወለሉ ቆንጆ ሆኖ የተሰራ ነው ይሄን ለማጠብ ለማጽዳት ግቢያችሁን ልክ የቤታችሁን አይነት ውበት እንዲኖረው ያግዛል እንግዲህ የተሰራበት ማቴሪያል ይሄን ይናገራል እንደምትመለከቱት ኪችን ውስጥ ነው የገባ ነው ይሄ ኪችን ያንደኑ ፋሲሊቲ አሟላል ሳከር ስፔስ አለው ስቶቭ ቦታ አለው የፍሪጅ ቦታ አለው ከዛ ባሻገር ያንደኑ ስፔሶች አሉ ያው የሳህን መደርደሪያ የወይን ወዘተ በምትመለከቱት መልኩ የተዘጋጀለት የኪችን ካቢኔት ነው ከዛ ባሻገር ቤታችሁ ውስጥ የሚያገለግሏችሁ ሰዎች ሊያድሩበት የሚችል ከዛ ንጽህና መጠበቂያ የሆነ አንድ ላይ አለው እላይ ደግሞ ስንወጣ ተመለከቱታላችሁ በሚገርም ሁኔታ ሳሎንም መኝታ ክፍልም እንዲሁም ቆንጆ መታጠቢያ ክፍልም በጣም ሰፋ ስፔስ ባለው ሁኔታ እና ወደ ቴራስ አይነት ስሜት የሚሰጥ እላይም አለው በዛች በሽንት ቤቱና በዋናው መኝታ ክፍል እናልፋለን በነገራችን ላይ መወጣጫው ደረጃው ብረት ነው ምናልባት የብረቷ ትንሽ ጠበብ የማለት ሁኔታ ካልሆነ በስተቀር የዲዛይኑ እጅግ በጣም ቆንጆ ውበት ያለው እና እላይ ደግሞ በትክክል አንድ ፋሚሊ ሲንግል የሆነ ማለት መኝታ ክፍል ያለው ሳሎን ያለው ከዛ እዚህ ንጽህና መጠበቂያ ያለው ስለሆነ ማኖር የሚችል ነጠል አድርጎ ወይ ደግሞ እንግዳ ሲመጣባችሁ እንግዳ መቀበል የምትችሉበት ወይ ደግሞ እንደ ፋሚሊም እታች ሳይሆን እላይ ደግሞ የምትሰባሰቡበት እንደ ቲቪ ሩም የምትጠቀሙበት ወይ እንግዳ ቀድም እንዳልኳችሁ መቀበያ ልታደርጉት የምትችሉት ስፔስ ነው ያለው እንደነገርኳችሁ አጠቃላይ ካሬው 240 ካሬ ስፋት ያለው ቦታ ነው የሚሸጥበት ዋጋ 12 ሚሊዮን ብር ነው ድርድር ያለው ነው ከወደዳችሁ ከፈቀዳችሁ ስልካችንን ተጠቀሙ እኔ በዚህ ሰናበታችኋለሁ አዳዲስ ሆናችሁ ግን ከመጣችሁ ሁሌ እንደምላችሁ በየጊዜው ቶሎ ቶሎ ቪዲዮዎች ይወጣሉ እነሱ እንድትከታተሉ ሰብስክራይብ አድርጋችሁ ማረጋችሁ ብቻ ሳይሆን የደውሉ ምልክት ብትጫኑት ቀጥታ ፖስት ሲሆን ወዲያው ያሳውቃችኋል ኤርሚዚያ ኢትዮጵያ ላይ ፖስት ሆናል ብሎ ስለሚያሳውቃችሁ በቀጥታ ልትከታተሉን ትችላላችሁ ስለነበረን ጊዜ የከበረ ምስጋና አለን በሌላ ጊዜ እስካገኛችሁ ሰላማችሁ ይብዛ ሰላም ነው